ሰላም ውድ የዩቲዩብ ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ እላለሁኝ። እንግዲህ ጋይስ እንግዲህ ወሊሶ ቲዩብ ነው። እንግዲህ በዚህ ወሊሶ ቲዩብ የተሰኘ ምርጥ የዩቲዩብ ቻናል በየጊዜው የምንለቃቸው የተለያዩ ቪዲዮዎች እንግዲህ ወደ እናንተ እንዲደርሱ የደወል ምልክቱን በመጫን እንግዲህ ጋይስ እዚህ ቤተሰብ አባል ይሁኑ እንዳለን ተቀላቀሉን እንዳለን እንግዲህ ጋይስ ዛሬ ቪዲዮአችን ቀጥላል። እንግዲህ ዌልካም ቱ ማይ ቻናል እያልኩ እንግዲህ ዛሬ በዚህ ቪዲዮ 100% ካሎሪስ ፎርሙላ ነው ወይም ደግሞ 100% ከሞራ አሰራር ሳሙና ከሞራ አሰራር ፎርሙላን በመጠቀም እንዴት አድርገን በቤታችን ውስጥ ቀላል ሳሙና ማዘጋጀት እንደምንችል የሚያሳይ ቪዲዮ ነው ዛሬ ይዤላችሁ የመጣሁት። ቤተሰብ ይህን ቪዲዮ እስከ መጨረሻው እንድትከታተሉኝ ጋብዛችኋለሁ። እዚህ ቪዲዮ በኋላም የተለያዩ ቪዲዮዎች ስለምለቃችሁ ቪዲዮዎች በተከታታይ ወደ እናንተ እንዲደርሱ የደወል ምልክቱን በመጫን እዚህ ቻናል ቤተሰብ አባል ሁኑ። ላይክ በማድረግ ይህ ቪዲዮ ለብዙ ሰዎች እንዲደርስ የራሳችሁን አስተዋጽኦ እንድታደርጉ እጠይቃለሁ። ውድ ተመልካቾቼ እንግዲህ እንደምትመለከቱት ስክሪን ላይ ቅድም እንደተመለከታችሁ የዚህ ሳሙና አሰራር ፎርሙላ አንዳንዷን ነገር እንደዚህ እንለካለን። ሳሙና ፎርሙላ መሰረት እንግዲህ ፎርሙላ ላይ እንዳያችሁት 400 ግራም ካይማስተር ወይም ደግሞ tallow የሚውራ ወይም ደግሞ 70 ግራም የሚሆን ካስቲክ ሶዳ እንዲሁም ደግሞ 160 ግራም የሚሆን ውሃ ክሎርና ፎሚንግ ኤጀንት ኢንስቲድ ኦፍ ፎሚንግ ኤጀንት እንግዲህ እዛ ጋር የምንጠቀመው አሪፍ የሆነ ሊኪድ ሶፕ ነው በላፕሳ እና ወይም ደግሞ በሶዲየም ሶልፌት ቦታ ማለት ነው። ይህ እንግዲህ በቀላሉ ሳሙናችንን መስራት እንድንችል ብዬ ያዘጋጀሁት የራሴ ሜተድ ነው። ቤተሰብ እንግዲህ ሞራችንን እንደዚህ 400 ግራም የሚሆን ሞራ እንደዚህ እንለካለን። አንድ ሰዓት እናዘጋጃለን ማለት ነው። በፎርሙላችን መሰረት አንዳንዷን ነገር እዚጋ በስርዓት ሜዥር አድርገን እያንዳንዷን ነገር በስርዓት ለክተን አዘጋጅተን ነው እንግዲህ ወደ ፕሮሰሱ የምንገባው ማለት ነው። በሚገባ እንግዲህ የለካነውን ውሃና ለክተን ወይም ሜዥር አድርገን ያዘጋጀነውን ኮስቲክ ሶዳችንን በምታዩት መልኩ ሚክስ እናደርገዋለን። በደንብ እስኪ ውሃ ድረስ ሚክስ አድርገን እናዋህደዋለን ማለት ነው። ውድ ተመልካቾቼ ምንም አይነት ጥያቄ ወይም አስተያየትና ኮመንት ካላችሁ በቦክሷ ውስጥ ወይም ኮመንት መስጫ ሳጥን ውስጥ አስቀምጡልኝ እጠይቃችኋለሁ። በመቀጠልም ያዘጋጀነውን ማልፋት ወይም tallow በምታዩት መልኩ በሳጥናችን ላይ ሜልት እናደርገዋለን ማለት ነው። ሜልት አድርገነው ሜልት እናደርገዋለን ማለት ነው። ሜዥር አድርገን ካዘጋጀነው ሚክስ አድርገን ከውሃው ጋርና ሶዳና ውሃው ሚክስ አድርገን ያዘጋጀነው ሶሉሽን ሞራ ቤታችን ጋር እንደዚህ በምትመለከቱት ሚክስ እናደርገዋለን። ሰዓት ሚክስ እናደርገን በደንብ አድርገን እናስባለን። ራሱ ስቴጅ የሚባለው ደረጃ ላይ ሲደርስ አድርገን ሚክስ እያደረግን እናዋህደዋለን። ራሱ ላስቲክ ይሆናል ማለት ነው። ራሱ ስቴጁ ላይ ሲደርስ ላስቲክ ይሆናል ማለት ነው።
በመቀጠል እንግዲህ ሳሙናችን አረፋ እንዲኖረው ከነገርኳችሁ ላፕሳ ወይም ሶዲየም ሰልፌት አካባቢያችን ባናገኘው እንኳን አሪፍ የምንለውን ሶፕ ወይ ፈሳሽ ሳሙና ወይም ሳሙናችን አሪፍ የሆነ ፎም እንዲኖረው ማድረግ እንችላለን ማለት ነው። የልብስ ሳሙና ነው። በሚቀጥለው ቪዲዮ ሳሙና ናቹራል ከሆኑ ኢንግሪዲየንቶች ከማንጎ ከሪ ከተለያዩ ነገሮች ፋብሪካችንን እንደዚህ ለእናንተ የሚመቸውን አይነት ቀለም በመጨመር ሳሙናችንን ከለር እናደርጋለን። ይህ ኦፕሽናል ነው፣ እንደ ፍላጎታችሁ ነው። ከለር አለመጨመርም ትችላላችሁ። ከለር እንዲሁም ሳሙናችሁን ፈለጋችሁትን አይነት ከለር መጨመር ትችላላችሁ። በደንብ አድርገን ሚክስ እናደርገዋለን ማለት ነው። ከለራችን ጨመርነውን ከለር በደንብ አድርገን ከዋሃድን በኋላ ይህ በቀላሉ ሳሙና እንደዚህ ቤቶች ሰርተን መጠቀም እንችላለን ማለት ነው። እንግዲህ አሁን እንደምትመለከቱት ተመልካቾች ወደ መጨረሻው ስቴፕ እየተጠጋን ነው። ያዘጋጀነውን በእንደዚህ አይነት መልክ ያዘጋጀነውን ሳሙናችንን ወደ ሞልዳችን እንገለብጣለን ማለት ነው። ሞልዳችን በመገልበጥ ደርቆ ለመጠቀም ዝግጁ እንዲሆን ማድረግ አለብን ማለት ነው። እንዲህ አይነት ሞልድ ከሌላችሁ ማንኛውንም በቤታችሁ ውስጥ የሚገኝ የስማችሁ ካለ ሳሙናችሁ እንዲኖረው ማድረግ ትችላላችሁ። ይህ ሳሙና እንግዲህ ከ40 ደቂቃ በኋላ ለመጠቀም ዝግጁ የሆነ ሳሙና እናገኛለን ማለት ነው። ኖርማሊ ለቢዝነስ ወይም ደግሞ ለገበያ ምክንያት 5 ቀን 4 ቀን መጠበቅ ነው። እስኪወጣ ትችላላችሁ። 40 ደቂቃ በኋላ ግን ይህ ሳሙና ቤት ውስጥ ስርዓት የመጠቀም ደረጃ ላይ ደርሳል ማለት ነው። የምትመለከቱ እንዲህ አይነት ሰማዎች በመጠቀም ሳሙናችሁን ከስማዋ ችላላችሁ ሞልድ ሌላችሁ። አሁን የአምፖል እቃ ነች። ቀላል አድርጌ ነው እያሳየኋችሁ ያለሁት። ማንኛውም ሰው በቀላሉ እንደዚህ በማዘጋጀት ቤት ውስጥ ሳሙና ማዘጋጀት ይችላል። ሳሙና ለመስራት እንግዲህ ይህንን ቪዲዮ እስከ መጨረሻው ከተከታተላችሁ በጣም ቀላል ይሆናል ማለት ነው። የምትመለከቱት ከ40 ደቂቃ በኋላ እንግዲህ ቤተሰብ ይህንን የመሰለ ሳሙና አግኝተናል። የዚህ ቻናል ተከታታዮች እንግዲህ ይህ ቪዲዮ ብዙ ሰው እንዲደርስ ላይክ በማድረግ ራሳችሁን አስተዋጽኦ እንድታደርጉ ጠይቃለሁ። በሚቀጥለው እንግዲህ በዚህ ቪዲዮ ሳሙና ብቻ ሳይሆን የተለያዩ
ቤት ውስጥ የምንጠቀማቸው ኤሌክትሮኒክስ እቃዎች ቢበላሹብን እንዴት አድርገን ፊክስ እንደምናደርግ ቀለል ባለ መንገድ የምንማማርበት ቪዲዮ እያዘጋጀሁ በዚህ ቻናል መልክላችሁ ይሆናል። በዚህ ቻናል ጋር ብትሆኑ ከሆነ ብዙ እንደምትጠቀሙ ብዙ ነገሮችን አብረን እንደምናደርግ ሙሉ ፐርሰንት እርግጠኛ ነኝ። ይህንን አስተማሪ የሆነ ቻናል እና ሰብስክራይብ በማድረግ ብቻ ቤተሰብ መሆን ነው የሚጠበቅበት። እንዲሁም የእናንተ አንድ ላይ ለእኔ ብዙ ሺህ ሞራል ስለምትሆን ላይካችሁን እንዳትነፍኩኝ እላለሁ። እንግዲህ ላይክ ማድረጋችሁ ደግሞ ቪዲዮ ለብዙ ተደራሽ እንዲሆን ስለሚያስችል ላይክ እንድታደርጉ እጠይቃለሁ። እንግዲህ አሁን ቤተሰብ ሳሙናችንን ቼክ የምናደርግበት ታይም ነው። እንግዲህ እንደዚህ ያዘጋጀነው ሳሙና አረፋው ምን እንደሚመስል እንግዲህ ቼክ እናደርጋለን ማለት ነው። ሬዲ በሚገባ ተዘጋጅቷል ማለት ነው ሳሙናችን። በምትመለከቱት መልኩ የሚገርም አረፋ ነው ያለው። 40 ደቂቃ በኋላ እንዲህ አይነት የሚገርም አሪፍ የሆነ ሳሙና ሰርተናል ማለት ነው። ማንኛውም ሰው በቀላሉ እንደዚህ ቤት ውስጥ ሳሙና ሰርቶ መጠቀም ይችላል። እንግዲህ ይህ ቪዲዮ በስርዓት እንዲህ ምርጥ የሆነ ሳሙና ቤት ውስጥ ቀላሉ በማዘጋጀት ሳሙና ወጪ መቀነስ ይችላል ማለት ነው። ይህ ቪዲዮ ላይክ በማድረግ እንግዲህ ሰብስክራይብ በማድረግ ሌሎች ተደራሽ እንዲሆን ያድርጉ። በሚቀጥለው ቪዲዮ እስክንገናኝ እንግዲህ ቤተሰብ መልካም ስራ ጊዜ መልካም ሳምንት ይሁንላችሁ እላለሁ እና ሰንብቱ። ቻው ቴንኪው።